ፊልሙ የሚጀምረው ካይሮ የሚባል በቦነስ አይረስ የሚኖር ወጣት በመንገድ ይሄዳ ነው። ካይሮ ሊባ ነው። እናም በመንገዱ ላይ የሀብታም መኪና ያገኝና እንደለመደው ለመስረቅ ወደ መኪናው ሰብሮ ገባ። ወደ ውስጥም ከገባ በኋላ ይሸጣሉ የሚላቸውን የመኪናውን እቃዎች መሰብሰብ ጀመረ። ሲሰርቅም መነጽር ጭምር አልቀረውም። ያገኘውን እቃ ከሰበሰበ በኋላ ከመኪናው ለመውረድ በሩን ለመክፈት ሲሞክር በሩ አልከፈት አሉ። ሌሎቹንም ሶስት በሮች ሞከራቸው፣ ነገር ግን እነሱም አይከፈቱ። አማራጭ ሲያጣ ወደ መኪናው ኋለኛው መቀመጫ ሄደና በጀርባ በኩል ያለውን መስታወት ሰብሮ ለመውጣት መታገል ጀመረ። አልሆን ሲለው በንዴት የመኪናዎቹን መስታወቶች ለማርገፍ ይሞክር ጀመር፣ ነገር ግን በድጋሚ ሊሳካለት አልቻለም። ተስፋን ባለመቁረጥ የመኪናውን የበሩን ሽፋን በእጁ ከገነጣጠለው በኋላ እጁን ወደ ውስጥ አሾልኮ በድጋሚ ለመክፈት ሲሞክር ሳይሳካለት ቀረ። እንዲያውም እጁ ላይ ጉዳት አደረሰበት፣ እጁም መድማት ያዘ። መስታወቱን ባገኘው እቃም ለመስበር ቢሞክርም አልሆነም። አማራጭም ሲያጣ ካይሮ መሳሪያውን አወጣና በመኪናው መስታወት ላይ ተኮሰ፣ ነገር ግን ጥይቱ ነጥሮ ተመልሶ የገዛ እግሩን መታው። በከፍተኛ የህመም ስሜት ካይሮ መጮህ ጀመረ። የለበሰውንም ቲሸርት አውልቆ እግሩ ላይ አሰረው። እስካሁን ካይሮ መንገደኛ ሲያልፍ እንዳያየው ይጠባበቅ ነበር፣ ነገር ግን አሁን እግሩ ላይ ከተኮሰ በኋላ ውጪ ያለ መንገደኛ እንዲያየውና ምንም እንኳን ሰው ካየው እስር ቤት ቢገባም ከመኪናው እንዲያስወጣው የተለያዩ ነገሮችን ማድረግ ጀመረ። እንደ ድልም ሆኖ አንድ ሴት ወደ መኪናው መጣችና ሜካፑን በመኪናው መስታወት እያየች ማስተካከል ጀመረች። ካይሮ እርጅኝ ብሎ እየጮኸ ቢለምናትም ልትሰማው አልቻለችም። ነገሩ እንዲህ ነው። ከዚህ መኪና ውስጥ ምንም አይነት ድምፅ አይወጣም። በመኪና ውስጥ የሚደረገውም ነገር ሁሉ ውጪ ላለ ሰው አይታይም። ቢጮህም ልጅቷ ሳትሰማው ጥላው ሄደች። ካይሮ ሚስቱ ጋር ለመደወል እየሞከረ ስልኩ ባትሪ ጨርሶ ዘጋበት። ሰዓታትም አለፉ። ካይሮ እንቅልፍ ወሰደው። በቀጣዩ ቀን ሲነሳም ካይሮ በውሃ ጥማት ተቃጥሎ ነበር። ይዞት የነበረውም ውሃ አልቆበታል። በመስታወቱ ላይ ያለውንም የውሃ ጉም በምላሱ ይልሰው ጀመር። በቀጣይም ሰርቆት የነበረውን የመኪናውን ስቴሪዮ ዘፈን ለማዳመጥ መልሶ ገጠመው። በሬዲዮም የሚወደው ዘፈን ተከፍቶ ነበር እና ለቅጽበት ያለበትን ችግር አስረሳው። ዘፈኑንም ካዳመጠ በኋላ በድጋሚ መስታወቱን ለመክፈት ይታገል ጀመር። በተደጋጋሚም ባገኘው ብረት በሩን እየደበደበው በድንገት የመኪናው ስልክ መጮህ ጀመረ። ካይሮም ሲያነሳው የመኪናው ባለቤት ዶክተር ኤንሪኬ ቬራሪ ነው። ለካይሮም ስሙን ከነገረው በኋላ እንኳን ወደ መኪናዬ በሰላም መጣህ አለው። ኤንሪኬም የመኪናው ባለቤት እንደሆነና ከ28 ጊዜ በላይ መኪናዎች ውስጥ ሌቦች እየገቡ ሰርቀው እንደሚያውቁና ካይሮ 29ኛው ሌባ እንደሆነ ነገረው። እልህኛው ካይሮም አሁኑኑ ከዚህ መኪና ውስጥ አስወጣኝ አለበለዚያ አለቅህም ሲል ኤንሪኬ ዝምበልና ምልህን ብቻ አዳምጥ አለውና ኤንሪኬ መኪናውን 4x4 ብሎ እንደሚጠራውና የመኪናው የአላርም ሲስተም ከስልኩ ጋር እንደሚገናኝና ሁሉም የመኪናውን እንቅስቃሴ በስልኩ እንደሚቆጣጠር፣ በተጨማሪም የመኪናው በር እሱ እስካልመጣ ድረስ እንደማይከፈት፣ ሽጉጥም መስታወቶቹን መስበር እንደማይችል፣ ድምፅም እንደማያወጣ ጭምር፣ እናም መኪናውን ካይሮ ካስነሳው ሊፈነዳ እንደሚችል፣ ካልፈነዳ ራሱ ሙሉ ለሙሉ መኪናው ወዴት መሄድ እንዳለበት ዶክተሩ በስልኩ መቆጣጠር እንደሚችል ከነገረው በኋላ ስለ ግል ታሪኩ ይነግረው ጀመር። ኤንሪኬ ከብዙ ዓመታት በፊት ሰው ከሰው ስለሚተማመን ቤተሰቦቹ እርሱን ሲያሳድጉት በራቸውን እንኳን ዘግተው እንደማያውቁና ያ ህይወት አሁን እንደሚናፍቀው ነገረው። እናም ካይሮን ልጅህ ሲሰርቅ ብታገኘው ምን ታደርገዋለህ ብሎ ጠየቀው። ካይሮ ራሱን መቆጣጠር አቃተውና ለፖሊስ እጠቁምሃለሁ አለበለዚያ ወይ ልቀቀኝና ያለህበት መጥቼ ልግደልህ ብሎ የባሰ በቁጣ ዶክተሩን ያስፈራራው ጀመር። ነገር ግን ሳይጨርስ ዶክተሩ ስልኩን ዘጋበት። ካይሮ ስለበረደው የመኪናውን ሙቀት ጨመረበት። ነገር ግን ዶክተሩ ይባስ ሊያሰቃየው በስልኩ የመኪናውን ሙቀት ዜሮ አደረገበት። ካይሮ ለመጨመር ቢሞክርም አልሆን አለው። አማራጭ ስላጣ እግሩ ላይ ያሰረውን ቲሸርቱን አውልቆ ለበሰውና ሱሪውን ቀዶ እግሩ ላይ ጠቀለለው። ዶክተሩ ለሰዓታት በብርድ ካሰቃየው በኋላ መልሶ ደወለለት። እናም በድጋሚ ልጅ ሰርቆ ብትይዘው ምን ታደርገዋለህ ብሎ ጠየቀው። በትክክል ከመለሰለትም ውሃ እንደሚሰጠው ነገረው። ካይሮም መለሰለት። ነገር ግን ዶክተሩ መልሱ አላሳመነውም። ካይሮ ራሱን ዶክተሩን ምን አይነት ዶክተር ነው የተጎዳን በሽተኛ ውሃ የሚከለክለው ብሎ ጠየቀው። ዶክተሩ ኤንሪኬም ጥያቄውን ወደ ራሱ አዙሮ ምን አይነት ዶክተር እመስልሃለሁ ብሎ ጠይቆት ስልኩን ዘጋበት። በማግስቱ የፖሊስ መኪና መጣና ከፊት ለፊቱ ቆመ። ካይሮ በድጋሚ ተስፋ ያለው መሰለውና የፖሊሶቹን ትኩረት ለማግኘት ሞከረ። ነገር ግን ፖሊሱ አልሰማውም። ትኬት ቆርጦ መኪናው ላይ አስቀምጦ ሄደ። ኤንሪኬ በድጋሚ ደወለና ስምህንና መታወቂያ ቁጥርህን ከነገርከኝ ውሃ ሰጥሃለሁ አሉ። ካይሮም ተስማማ። ኤንሪኬም ውሃውን የደበቀበትን የመኪናውን ክፍል ጠቆመው። ውሃው ሰማያዊ ቀለም ነው። ነገር ግን ካይሮ ካለበት ጥማት ሳያንገራግር ጠጣው። ግን ካይሮ በጣም ርቦታል። በራሪ ነፍሳትም እስከ መብላት ደረሰ። የእግሩ ቁስልንም ሲያየው ቢጫ ቀለም እየያዘ መጥቷል። ትኩሳትም አለበት። ዶክተሩ ኤንሪኬ ረፍት ልስጠው ብሎ አየሩን አስተካከለለት። በመቀጠልም ካይሮ ሙሉ ልብሱን አውልቆ ተኛ። ሲነሳም የመኪናውን መውጫ መንገድ ከጠቆመኝ ብሎ የመኪናውን ማኑዋል ማንበብ ያዘ። ምንም ጠቃሚ ነገር ሲያጣ በተስፋ በመቁረጥ ወረቀቶቹን በላቸው። ካይሮ ተስፋ ቆርጧል። በውሃ መጠጫው ሽንቱን ሸናና የውሃ ጥሙ ሲብስበት እሱን ጠጣው። በድንገት
አንድ ሌባ መኪናው ውስጥ ገብቶ ለመስረቅ ሲታገል ተስፋው በድንገት ተመለሰ። ነገር ግን ሌባው መንገደኞች አዩትና ደብድበው ይዘው ለፖሊስ ሰጡት። ምሽት ላይ ካይሮ ረሃቡና የውሃው ጥማቱ እንደ ፈላስፋ አደረጉት። እቺ ምድር ለሀብታሞች ብቻ ነች። ድሆች የሚኖሩት ሀብታሞች ባስቀመጡላቸው ህጎች ብቻ ነው እና ሁሉ ነገር ሚዛናዊ አይደለም። ነገር ግን እኔ እሞታለሁ እንጂ ለነሱ ህግ አልገዛም ሲል ወደ ስርቆት እንዲገባ ያደረገውን ይናገራል። በቀጣዩ ቀን ከእንቅልፉ ዶክተሩን ኢንሪኬ ደውሎ ከእንቅልፉ ቀሰቀሰውና የዜና ጋዜጣ አነበበለት። ዛሬ ጥሩ ስሜት ውስጥ ስለሆንኩኝ ልጋብዝህ ብሎ ከመኪናው ወንበር ጀርባ የተደበቀ ቸኮሌት አለ ብለህ አለው። ቀኑን ሙሉ ቁጭ ብሎ የሰፈሩን ሰዎች ሲያይ ከዋለ በኋላ ካይሮ በድጋሚ አንዱን በር ለመክፈት መታገሉን ቀጠለ። ትንሽ ቀዳዳ መፍጠርም ቻለ። በትንሿ ቀዳዳም መጮህ ጀመረ። ነገር ግን ለሰው ሊሰማ አልቻለም። ከአፍታ በኋላ ኢንሪኬ ደውሎ ስለ ቤተሰቦቹ እንዳወቀና እሱን በማጣታቸው እንደተቸገሩ ሲነግረው ካይሮ አለቀሰ። እነሱን ብትጎዳ ብሎ አስጠነቅቀው፣ ምን ባደርግህ ነው ግን እንዲህ እየቀጣኸኝ ያለሁ ብሎ ጠየቀው። ነገር ግን ኢንሪኬ በዚህ አላበቃም። የካይሮን የወንጀል መዝገቡ እንደመረመረና ካይሮ ከዚህ በፊት ሰው ገሎ እንደነበር እንዳወቀም ነገረው። እያለቀሰም ያለው ካይሮ ማንንም አልገደልኩም ሲል ኢንሪኬ ማስረጃ አለኝ ብሎ ስለሰራቸው ወንጀሎች በሙሉ በዝርዝር ነገረው። ካይሮም ላጠፏቸው ጥፋቶቼ ተቀጥቻለሁ አለው። ከሰዓታትም በኋላ ካይሮ ስልኩን በሶላር ቻርጅ አድርጎ ለሚስቱ ሲደውል ስልኩ አይሰራም። በድጋሚም ችግር ውስጥ ተመልሼ ስለገባው ይቅርታ የሚል የድምፅ መልእክት አስቀመጠላት። አልቅሶም ከጨረሰም በኋላ ካይሮ የመጣው ይምጣ ብሎ መኪናውን አስነሳው። የኋላ ማርሹንም አስገባውና ሲነዳው ወደኋላ እንዳለ ማርሹ ደርቆ ቀረ። መኪናውም ወደኋላ መሄድ ጀመረ። ፍጥነት ጨመረበትና የሰውን ትኩረት እንዲያገኝ ከፖል ጋር መኪናውን አጋጨው። የመኪናውም ኤርባግም ተነፋና ምንም ጉዳት ሳይደርስበት ቀረ። ካይሮም የተመታውን የጀርባ መስታወት በእግሩ ገፍቶ ከመኪናው መውጣት ቻለ። ትልቅ ህመም ውስጥ ነው። ነገር ግን እንደምንም ወጥቶ ቅርብ ያለ ሱፐርማርኬት ውስጥ ገባና ምግብ መብላት ቻለ። ነገር ግን ማናጀሩ መጥቶ ለምግብ እንዲከፍል ሲጠይቀው ካይሮ ተናደደና ማናጀሩን ተኮሰበት። ከዚያም ካይሮ ከእንቅልፉ ነቃ። ይህም ሁሉ በህልሙ ነበር። አሁንም መኪና ውስጥ ነው። ኢንሪኬ በድጋሚ ሲደውልለት ካይሮ ራሱን ሊያጠፋ እንደሆነ ነገረው። ካይሮ ራሱን ሊያጠፋ ሽጉጡን አፍ ውስጥ አስገባው። ነገር ግን ቃታውን መሳብ ከበደው። ይህን ሲሰማ የነበረው ኢንሪኬ ሳቀበትና ወደፊት ለፊት እንዲያይ ነገረው። በመጨረሻም የኢንሪኬን ማንነት አየ። ኢንሪኬ ወደ መኪና ውስጥ ገባ። ካይሮ በጣም ስለተዳከመ ለማምለጥ ራሱ አልሞከረም። ኢንሪኬ የካይሮን ቁስል አሰረለትና የስራ ስልክ ተደውሎለት ማውራት ጀመረ። በዚህ መሃል ካይሮ ሽጉጡን ተኮሰበት፣ ነገር ግን አላገኘውም። ከመኪናው ዘሎ ወጣ። መሬቱ ላይም መዳህ ያዘ። ሽጉጡንም ሰው ሊረዳው እንዲመጣ ወደ ሰማይ ተኮሰው። ነገር ግን ኢንሪኬ መጣበትና ወደ መኪናው በድጋሚ እየጎተተው ይዞት ሊገባ ሲል አንድ ፖሊስ አየችውና መሳሪያህን ጣል አለችው። በዚህ ክስተት 2 ሰዓት ተቆጠሩ። ፖሊሶችና ጋዜጠኞች ቦታውን ተቆጣጠሩት። አሁንም ኢንሪኬ ካይሮን አልለቅም፣ እሱ ነው ጥፋተኛው፣ እኔ ህግ አልሰራ ያለውን ነው እየሰራ ያለሁት አለ። ከዚያም የፖሊሶቹ ተደራዳሪ መጣና ዶክተሩን ምንድን ነው የምትፈልገው ብሎ ጠየቀው። ዶክተሩም እናንተ የማትሰሩትን ስራ ነው እየሰራ ያለሁት፣ በተደጋጋሚ ዝርፊያዎች ይፈጸማሉ፣ በዚህ ዝርፊያም ምክንያት ልጄን አጥቻለሁና የራሴን ፍትህ እያካሄድኩ ነው አሉ። አደራዳሪውም ወደ ዶክተሩ ተጠግቶ ካይሮን እንደሚያስሩት አረጋግጦ አሳምኖት እንዲለቀው አደረገው። ፖሊሶቹም ካይሮን አሰሩት። በመቀጠልም አደራዳሪው እጅህን ስጥ አለው። ነገር ግን ዶክተሩ ሳይሰማ ቦምብ ወደ መኪናው ላይ አድርጎ ወደ መኪናው ውስጥ ገባ። ቦምቡም ፈነዳ፣ ዶክተሩም ሞተ። ነገር ግን ለህብረተሰቡ መልእክቱን ዶክተሩ በደንብ አስተላለፈ። ፊልሙም እዚህ ላይ ያበቃል። ለቻናላችን አዲስ ከሆኑ ሰብስክራይብ ማድረግ እንዳይረሱ።